ስሜ ደበበቱም ሳባላለሁ እሷ ደግሞ ዘነበች ቢረዳ ልጄ ደግሞ ቃልክዳን ደበበ እሱ ደግሞ ማክቤል ደበበ ይባላል የመጣ ነው ከሞጆ ነው እግዚአብሔር ብዙ ነገር አድርጎልናል እና እግዚአብሔር መጀመሪያ እግዚአብሔርን እስኪ እዚ እግዚአብሔር ይረዳን እግዚአብሔር እዚ እንድቆም ይረዳን እግዚአብሔር አንድ አመስግኑልኝ እሺ ተባረኩ እና ምናልባት እኔ ስለራሴ ትንሽ ታሪክ ትንሽ ብዙ ሳይሆን ማለት ነው ብዙ ነው ግን ትንሽ ላወራ ፈልጋለሁ ምናልባት ሲአካባቢ ነው ተወልደርኩት እንደምትባል ከተማ አካባቢ ነበር ተወልደርኩት እና እድሜ ወደ 50 አመት አካባቢ ነው ጣላት ብዙ ተጫውቶብኝ ነበር እና ጌታን ያገኘሁት በ2010 አመተ ምህረት ነው እና እዚ ሞጆ ነው ያገኘሁት ከዛ በፊት በቤተሰብ መሃል ትንሽ ቤተሰቦቼ በእንትናቸው ያሉት የሚያመልኩትም ያው ታውንት ነው የሚያመልኩት እንደ ቡረን ትቻለ ምናም ብዙ ነገሮችን ነው የሚያመልኩት በቃ ግዜ እንዳልፈጅ ነው ስለዚህ ብዙ ተጫውቶብኛል በዛ አካባቢ ሲኖር በጣም ነው ተጫውተብኝ እነቴን ነው ምላቹ ስለዚህ ብዙ ሰው ቀብር ያለው ይቀድሞ ቤት ባለቤት የነበረችን ቀብር ያረው ልጆችን ቀብር ያለው ከዛ በኋላ ተሰድጄ ነው ወደዚህ አካባቢ መጥቼ አገጠመኝ 2000 በፊት 1999 አካባቢ ምናምን ነው ከሷ ጋር የተገናኘ ነው እኔ በቃ ዝም ብዬ ሲንቀዋል ምናምን እና ብዙ ንብረቶች ጠፉብኝ ብዙ ልጆች ጠፉብኝ ቤቴንም ቀበር አሁን አባት እናቴም ቀብር ያለው ስለዚህ ይሄን ሁሉ ያደረገው የጨለማ መንግስት ነው ስጮትብኝ የነበረው ኢቭን እኔ ወደ 28 29 አመት ቅሚያለሁ ጠጥቻለሁ ግን እግዚአብሔር ደሞ ሲደርስልኝ ከዛ ውስጥ አወጣል እና ወጥመድ ተሰበረ እኔም አመለጥኩኝ ስለዚህ አምሮብኝ ፊታችሁ ቆሚያለሁ ግን ሰይጣን በጣም ተጫውቶብኝ ምጣጣው መጣጥ ራሱ አረቄ አይቀርም ስጣጣ ማለት ነው እና ጠግ ሰግሬ ምናም ጠግቤና ባጃጅ ሰራለው ግን ምንም ነገር የለም ግን አሁን እግዚአብሔር ተመሰገነ ይሁን እና እሷ ምጨነግፋት ነበር እሷን ካገባ በኋላ እሷ 2004 ልጅ ከዛ በኋላ ሁለት ጊዜ በአራት ወር እየጨነገፋት በጣም እንቸገር ነበር ከዛ እኔ ወደ ጌታ ከመጣው በኋላ ወደዚህ አካባቢ በብዛት መጣለውኝ እዚ ሲመጣ እሷም በቃ እንደዚህ እንትን ለምን አንደም ቢያት እሷንም ይዤ መጣሁኝ እዚያን ስንመጣው የዛሬ 2011 ሐምሌ 30 ነው የመጣነው ጸሎት እዚቹ ጋር ነበር የዛሬ አመት ወንድ ልጅ ይዛችሁ ትመጣላችሁ ብሎ ለሷም እንደው ምን ነች ብሎ እኔንም ጠየቀኝ ባለቤቴ ነች ብዬ ለሷም ጸሎት ተደረገላት ጨነግፍሻል ምናምን ተናገራት አዎ እዛሬ አመት ወንድ ልጅ ይዛችሁ ትመጣላችሁ ብሎ ጸሎት አደረገልን ይሄው ያማረበት ወንድ ልጅ ይዤ መጥቻለሁ አረ ለጌታ ከፍ ያለ እልልታና ጭብጨባ ሃሌሉያ ሃሌሉያ ክብር ይገባዋል ውጪ ያላችሁ ሁሉ ጌታን አመስግኑ አጨብጭቡ በውጪም በውስጥም ያላችሁ ክርስቶስን ከፍ አድርጉት ሃሌሉያ እንግዲህ እዚህ ጋ ነው ሚስጥሩ ስሙኝ ከ2004 ጀምሮ ልጅ ተሞክሯል ግን አራት ወር እየደረሰ ይወርዳል ይጨነግፋል ማለት ነው በሌላ አባባል ልጅ እንድትወልድ የማይፈልግ የጭንገፋ መንፈስ ላይ ያለ እግዚአብሔር አምላክ እዚ ከመጣች በኋላ ጌታ ለሱና ለሷ በትንቢት ነው ያገኘው ምን ቀን ነው የመጣችሁት ወንድሜ እሁድ ቀን ነው የመጣችሁት እግዚአብሔር መልእክት ነገራችሁ ያ መልእክት ሲነገር ምን እንደሆነሽ ጠየቅኳት የዛሬ አመት ወንድ ልጅ ይዘሽ ትመጫለሽ አላት ጌታ ጭንገፋ ተሰብሯል አላት ኢየሱስ ይተ ምን ወሩን ታስተውሷለህ ቀኑን ታስተውሷለህ ሐምሌ 30 ነው
ሐምሌ 30 ቀን እሁድ ቀን ነው። ሐምሌ 30 ቀን እሁድ ቀን መጣ። የዛን ቀን ጭንገፋ ተሰበረ። ይሄው በአመቱ ወንድ ልጅ ለጌታ ከፍ ያለ እልልታ። ተነሱ ቁሙና እግዚአብሔርን አመስግኑ። እግዚአብሔር አምላክ ስሙ የተባረከ ይሁን። ልጅን የሚሰጥ እግዚአብሔር ነው። ዛሬ ብዙዎቻችሁ ምስክርነቶቻችሁን ትቀበላላችሁ። እግዚአብሔር ይባረክ። ለጌታ እንደገና ከፍ ያለ እልልታና ጭብጨባ ስጡ እስቲ። ኢየሱስ ይባረክ። አረፍ በሉ። ሃሌሉያ። ስለዚህ አሁን ብላቴናውን እስቲ ዞር አድርገው ባክ፣ እንደው በደንብ ጉባኤው እንዲያየው ፈልጋለሁ። ዋው ዋው! እልልታ ለዚህ ብላቴና። በእግዚአብሔር ድምጽ የመጣ ልጅ ነው። ሃሌሉያ። እስቲ ከእህታችን እንስማ። እስቲ እህታችን የምትጨምረውን ነገር ደግሞ በደንብ እንሰማለን። እስቲ ኢየሱስ የተባረከ ይሁን። እኔ ምንም የምጨምርበት ነገር የለም። ባለቤቴ ተናግሯል ሁሉም ነገር፣ የእግዚአብሔር ድንቅ ስራ እና ነቢይ ደረሰ እንደ ስሙም ይደርሳል። እና እባካችሁ እንደ ስሙ ነው፣ እንደ ስሙ በእውነት ለእኔ እንደደረሰ ለሁሉም ነቢይ እግዚአብሔር ላይ ሆኖ የሚሰራው የነቢይ አምላክ ይድረስላችሁ። አዎ፣ እኔ እቺ መጀመሪያ ልጄ ናት። ሁለተኛ ለመውለድ በጣም ብዙ ጉጉት ነበረኝ። በጣም ግን መጀመሪያ ያልወለደ ሰው እንዴት ይሆናል አልኩኝ በእውነት። እኔ ግን ይህን ሰተኸኝ ሁለተኛ እንደዚህ መሆነው ብዬ ያልወለዱት ነው እኔ ማዘን የጀመርኩት በእውነት ነው። እና እግዚአብሔር አምላክ ሐኪም ቤት እንሄዳለን እንደዚህ እምቢ ብሎኛል፣ ጥስ እምቢ ብሎኛል፣ መውለድ አልቻልኩም ብለን ስንት ሐኪም ቤት እንሄዳለን፣ ስንት ብር እናወጣለን በእውነት ለካርድ አይደለም ሌላ ተውትና፣ ለካርድ ልጅ አገኛለሁ ለማለት ማለት ነው። እዚህ ግን ካርድ ብር ወረፋ ጠብቂ አትባሉ። ከወረፋም ቁጥር አለ፣ ቁጥር ደረሰሽ ስንተኛ ቁጥር ነሽ አትባሉ። ይሄ የፈውስ አምላክ ያለበት የእግዚአብሔር ቤት ነው። በእውነት ስለ እውነት ስለ እውነት እባካችሁ እባካችሁ፣ የእግዚአብሔርን ሰው እየተናገረ ነው፣ ሚዲያ ላይ እያየን ነው። ልጅ ላጣችሁ እባካችሁ ኑና አልቅሱ፣ ይሰማችኋል። ነቢይ ደረሰ ቃሉ እንደ እግዚአብሔር ነው፣ እንደ ስሙም ይደርሳል ብያለሁ እኔ። እውነት ስለ እውነት እባካችሁ። ዋው! የሚደንቅ ምልክት ነው፣ ምልክት ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ዋይ! እህቶቼ እምቢ ብትሉ ወንድሞቼ፣ ባለቤት የሆናችሁ መታችሁ እዚህ ብትካፈሉ፣ ጉባኤ ላይ ሁሉም ነገር ላይ ብትሳተፉ፣ ለእግዚአብሔር የውስጣችሁን ብትናገሩ ይደርሳል። እኔ አምኜበት መጣሁ። በቃ ደበበ ትሄዳለህ አይደል? እንሂድ በቃ እስቲ እንሞክር። ልጃችንም አልያዝንም፣ እኔና እሱ ብቻ ነው የመጣ ነው። ወረቀት አጻፍን፣ ገባን። ምንህ ናት ሲለው ጭኖ እኔን ከተጫነኝ በኋላ ከጸለይንኝ በኋላ ለቢይ ደረሰ ላይ ባለቤቴ ናት እንደዚህ ጨነግፋታል ምናምን፣ በቃ የዛሬ አመት ወንድ ልጅ ይዛችሁ ትመጣላችሁ፣ ሂዱ ተባርካችኋል አለን። ታዲያ ይሄ ምን ከፈልን እኛ? ምን አደረግን? እስቲ እግዚአብሔር ይመስገን። ጌታ ለኢየሱስ ክርስቶስ ክብር ይሁን። ዛሬም አንድ ሰው ይህንን ፈውስ ይቀበላል። አጨብጭቡ ለጌታ ክብር። ሃሌሉያ! የሚደንቅ ነው፣ የሚደንቅ ነው። ኢየሱስ ክርስቶስ ጌታ ነው። እና አይደለም ካርድ አንቆርጥም፣ ምንም አንልም። ስለዚህ እባካችሁ ኑና ትታቀፋላችሁ። ከልጅ በላይ ምንም የለም እዚች ምድር ላይ የሚያስደስት ነገር ታውቁታላችሁ። ስለዚህ ነቢይ ደረሰ ላይ አገልግሎት ተጠቀሙ፣ ተጠቀሙ። ይሄም በሽታ ዘግቶብን ነበረ። ይኸው እግዚአብሔር ስሙ ይባረክ፣ ለዘላለም ስሙ የተባረከ ይሁን። ነቢይ ደረሰም ልጆቹ፣ ባለቤቱ፣ አገልጋዮቹ አጠቃላይ ጨርሶ ይባርካቸው። በእውነት እግዚአብሔር ይባርክሽ፣ አንቺንም ተባረኪ። እጆቻችሁን ዘርጉና ይህንን ቤተሰብ እንባርካቸዋለን፣ ከፍ እናረጋቸዋለን። ዘርጉ። በጌታ በኢየሱስ ክርስቶስ ስም በሉ እግዚአብሔር በሉ የልጁን የክርስቶስን ስም በሉ በእናንተ አክብሮታል በሉ። አሜን። ልጃችሁ የተባረከ ነው። አሜን። በኢየሱስ ስም በሉ ለዘላለም ተአምራት ከቤታችሁ አይጠፋም። አሜን። በኢየሱስ ደም ተሸፍናችኋል። እግዚአብሔርን እየባረካችሁ እልል እያላችሁ ሸኟቸው። እግዚአብሔር አምላክ ይባርካችሁ። ተባረኩ ወንድሞችና እህቶች፣ የሚደንቅ ቤተሰብ ነው። እግዚአብሔር ይባረክ። ሃሌሉያ። የእግዚአብሔር ሰው እህቴ በሰው ሀገር ትዳሯ ፈታ ሄዳ በጡት ህመም ትሰቃያለች በአረብ ሀገር። ዛሬ ቃል አወጣለሁ። አውጣልኝ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም አረብ ሀገር ድረስ እቺ እህቴ አማኝ ነች። በጡት በሽታ የምትሰቃዩ አሁኑኑ ፈውስ ይሁንላት። አሜን።
በኢየሱስም አሜን ምስክርነት ይዘሽ ተመጫለሽ ተባረክ እግዚአብሔር አምላክ ቃል አውጥቻለሁ አሜን ፈውስ ይሆንላታል ተባረክ እህቴ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ